ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ለመስራት ቀላል የሆነና የሚጣፍጥ የጎመን በስጋ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ጎመን በስጋውን ለማዘጋጀት የሚያስፈልገን ጎመን፣ የበሬ ስጋን የተጠቀምኩት ያገኘነውን መጠቀም እንችላለን፣ ዘይት፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ጨው እንዲሁም ቁንደ በርበሬ ናቸው። ጎመኑን በእጄ ነው የቀነጠስኩት። በመክተፊያም አድርገን መክተፍ እንችላለን። ጎመኑን እንደዚህ አድርጌ ከቀነጠስኩት በኋላ ከኋላ ያለውን እንጨቱን ፓርት አላስገባሁትም። እናንተ ማስገባት ከፈለጋችሁ ትችላላችሁ። ያ ሲበስል ብዙ ጊዜ ስለሚወስድ ነው ያላስገባሁት። ጎመኑን በዚህ መልኩ ከእንጨቱ ለይቼ አዘጋጅቼዋለሁ። በጋለ ድስት ላይ ሽንኩርቱንና ነጭ ሽንኩርቱን አስገባና በሽንኩርቱ ውሃ አበስላቸዋለሁ። ሽንኩርቱና ነጭ ሽንኩርቱ በሽንኩርቱ ውሃ እንደዚህ ብስል ካለልን በኋላ ዘይት እናስገባና አብረን ጠብሳቸዋለን። የማዘጋጀው ጎመን በስጋ ጥብስ ብቻ ነው ማደርገው፣ ውሃ አልጨምርበትም። እናንተ ግን ከፈለጋችሁ ትንሽ መረቅ እንዲኖረው ውሃ ማድረግ ትችላላችሁ። የአጥንቱንም ሳይዝ ትንሽ ከፍ ማድረግ ይቻላል። ሽንኩርቱን ከዘይቱ ጋር እንደዚህ በደንብ ጥብስ ካደረግን በኋላ ያዘጋጀነውን ስጋ እናስገባለን። የተጠቀምኩት ስጋ ትንሽ ጮማ አለው። በተለምዶ ጎመን በስጋ ሲሰራ አጥንቱ ትልልቅ ይሆንና መረቅም ይኖረዋል። እኔ ግን ዛሬ ጥብስ ብቻ ነው ማደርገው። ስጋውንም ጎመኑንም ጥብስ አድርጌ ነው ማዘጋጀው። ስጋው ቆንጆ የሆነ እየተጠበሰ ነው። አሁን ደግሞ ጨውና ቁንደ በርበሬ ያስገባለሁ። ስጋው እንደዚህ ጥብስ ካለልን በኋላ ያዘጋጀነውን ጎመን እናስገባና እስቲም እናደርጋለን። መጀመሪያ ከመጥበሳችን በፊት ጎመኑ እንደምትመለከቱት ቆንጆ ሆኖ እስቲም ሆኗል። አሁን እናዋህዳቸውና እንጠብሰዋለን። ጎመኑን እስቲም ሳደርገው ቶሎ ነው የበሰለው። ጎመኑ አልበስል ብሎ ካስቸገራችሁና
ቦሌ የምታገኙ ከሆነ ቦሌ ጨምራችሁ ማብሰል ትችላላችሁ ከለሩንም ሳይቀየር ቶሎ ያበስልላችኋል ቦሌው እሳታችንን ኃይል ማድረግ አለብን በመንጠብስበት ሰዓት እናም ተከታትለን ማማሰል አለብን እንዳይዝብን ወይም እንዳያርብን በመጨረሻም ቃሪያ እናስገባለን እንዳስፈላጊነቱ ከፈለግን ሚጥሚጣ ማድረግ እንችላለን ቅቤም መጨመር እንችላለን ከፈለግን እንደየፍላጎታችን ማድረግ እንችላለን ይሄን ይመስላል ምርጥ ጎመን በስጋ አሰራር እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ